አደረብኝ ሳላውቅ ነፍሴ እንዴት እዚህ ተተክላን ተቀረች አላውቅም ለወንድ ጋሽማቲና እቴቱ ቤቴ ይመጡ ነበር በዛ ጊዜ የቤተክርስቲያናችን አገልግሎት የማይራ አገልግሎት ጠንካራ ነበር ጸሎት አገልግሎት ጠንካራ ነበር ከበሽታ ለመፈወስ ነው የመጣሁት ግን ለነፍሴና ድነው ቀረች በቃ ጤናማዎች ሆነ ማለት ነው እዚህ ጋር የነበረችው ሸክላቤ በዚህ በኩል ነበር ሲጋሽማት ቢሮ እዚህ ተመርከካ ለታመመ ወንድማችን አገልጋዩ ጸልየን እዛ ደግሞ እጃችን ጽፈን ጸልያለን ጌታ ይፈውሳል ብለን ሄድንበት እዚህ ትዝ ይለኛል ዳነሳው ብድግ ሳደረገ ፈነ በእውነት ባዶ ውለታው እቺ ናቸው ድረስ የምንገለገልበትን ቦታና የመጀመሪያው ጸሎት ቤት ሰርተው የሰጡን የመጀመሪያዎቹ የኤስአይኤም ሚሽነሪዎች ናቸው። በእነርሱ አማካኝነት ደግሞ ሞርላክ የተባለች ሚሽነሪት ሴት ለቤተ ክርስቲያን ማሰሪያ የገንዘብ ስጦታን አደረገች። ቤቱም ሲሰራ በእርሷ ስም ተሰራ። የኤስአይኤም ማተሚያ ቤት ኃላፊ የነበሩት ሚስተር እና ሚስስ ኩፕ እንዲሁም ደግሞ ሚስተር እና ሚስስ ኳትሮል የተባሉ ሚሽነሪዎች ነበሩ። በተለይ ሚስተር እና ሚስስ ኩፕ አለርት አካባቢ በነበሩ መንደሮች ውስጥ ጥቂት ሰዎችን ይዘው መጽሐፍ ቅዱስ ማጥናት ጀመሩ። በዛ ወቅት በተሰጣቸው የገንዘብ ስጦታ ትንሿን ያቃቂ ቃለ ሕይወት ቤተክርስቲያንን ሰርተው በዛ ሰዎች እንዲገለገሉ በር ከፈቱ። ሶስት ሰው ነው የሚሰራ ያ ቤተ ክርስቲያን ሶስት ሰው ነው የሰራ ዋምሾ ይባላል ታደሰ ይባላል ሊሳና ነው ሊሳና ቃለ ህይወት ነው በዛ መሃል ሚስተር ኩፕ ወደ አገራቸው ካናዳ ሄዱ ካወልሶ ሚስተር ኮልማንን አመጡና እሳቸው ቤት አስገቡ እዚህ ግቢ እሳይ አስቀብ ይሄን ቤተ ክርስቲያንም እንዲቆጣጠሩ አደራ ሰጡ። አዎ እንደዚህ አድርጎ በቃ ሚስተር ኮልማን ሲያዩ ምንም የቃለ ህይወት ምንም ድምጽ እንደሌለው ሚስተር ኮልማን ሰው ሞልቶ እንዲተቀምጦ ይያለ መጡና በሩን ዝግት አደረጉና ቁልፍ አሉ። ከጥቂት ጊዜያት በኋላ ያቃቂ ቃለ ህይወት ቤተክርስቲያን ወጣቶች ቁጥራቸው እየጨመረ መጣ። በጊዜው በቂ የመጽሐፍ ቅዱስ ትምህርት ስላልነበረ ጥቂት አለመግባባቶች ተፈጠሩ። ለጥቂት ጊዜም አቃቂ ቃለ ህይወት ተዘግታ ቆየች። ቀጥሎም አቶ ማሞና ቤተሰባቸው ወደዚች ቤተክርስቲያን እንደገና መጥተው በመግዚትነት ቤተክርስቲያኒቱን አስቀጠሉ። እያስቀጠሉ ባለበት ሰዓት አገልጋይ ያስፈልግ ስለነበረ ስለ አገልጋይ ከቤተሰቦቻቸው ጋር በጉዳዩ ሲጸልዩበት ከቆዩ በኋላ ባቶ ግርማ ሃናኖ ተቋሚነት ወንጌላዊ ማቴዎስ አምቤቦ ወንጌላዊ አገልጋይ ሆነው መጡ። ጅማ ሄድኩኝ መጽሐፍ ቅዱስ ትምህርት ቤት እየተማርኩ እንደገና ረዳት አስተዳዳሪ ሆኜ ተቀጠርኩ። በዚህ ሁኔታ ማቲን አጠናሁት ባህሪውንም በቃ እሱ ቅድም እንደሚለው ሳይሆን ይሄን ዝምታውንና ይሄን ጨዋነቱን አይቼ ለዚያ ቤት ለዚያ ምስረታ እንቡጥ ቤተክርስቲያን እሱ ይጠቅማል የሚል ሲጠይቁኝ ትዝ አለኝና እሱን እናምጣው ብዬ ሐሳብ ሰጠዋቸው። ከመጡ በኋላ በቤተ ክርስቲያኒቱ ብዙ ሰው ስላልነበረ ብዙውን ጊዜ ለአቶ ማሞ ብቻ የሚሰብኩበት ሁኔታ እንደነበር ጋሽማት ይናገራሉ። እኔ ሲመጣ ቤተ ክርስቲያኒቱ ዝግ ነበረ። ምክንያቱም ጋሽማሞ ሞግዚት ሆኖ ወደዚህ መጥቶ ነበረና አንድ ይሁድ የመጀመሪያ ይሁድ እሳቸው ቤት ነው ማድረው ነው የመጀመሪያው መጣ። እኔ ሰው ይመጣል ብዬ እጠብቅ ነበር። እነ ኢትዬም እነ ጋሽም ግጃ እነሱም ግጃ ነው የሚካፈሉ የነበረ እዛን ጊዜ 10 ደቂቃ ስብከት ነው
استيل عليكي أهون بس هاتشوف يتقومي إنديت لسفك بتأم فرعوا بكناتهم بس هاتشوف تلك صورنا شو فيت فيت ما ت نزي أسرع سدسو يومبروش ز كزاري على الديكزيبيشن على لنا إنسو بادونا شو تناسي بكسو لك إساتشو بيت كريستان إخزابير سو إندمي مولا إمناتنا براشو ونتيم إخزابير قال يجا باشو صورنا شو نا تناسي بكارو በዚሁ ሰዓት ደግሞ ሚስተር ኳትሮልና ሚስ ኳትሮል የተባሉ ሚሽነሪዎች ልጆችን በመሰብሰብ በማስተማር እስከዛሬ ድረስ ያቃቂ ቃሊዮት ቤተክርስቲያን ለብዙዎች ልጆች ተጠቃሚ የሚሆኑትን ዲቪቢኤስ የተባለውን የልጆች መጽሐፍ አዘጋጅተው ለቤተክርስቲያኒቷ አስረከቡ። በተሰጣቸው እድል ሌሎች ሰዎች ወደዛች ቤተክርስቲያን እንዲመጡ ባደረጉት ትጋት ከሶስት ቤተሰቦች ጋር አቃቂ ቃሊዮት ቤተክርስቲያንን ይዘው ቀጠሉ። በመጀመሪያ ወይዘሮ ሙሌ የተባሉ ሴት ሲሆኑ ከዛ በመቀጠል እነዚህ ሶስት ቤተሰቦች ያቶ ካችሳ ቤተሰብ፣ ያቶ በራሳ ቤተሰብና ያቶ ደጅኔ ቤተሰብ ነበሩ። እነዚህ ቤተሰቦች የመጀመሪያዎቹ ያቃቂ ቃሊዮት ቤተክርስቲያን ብዙ ቤተክርስቲያኖች በተዘጉበት ጊዜ የኛ ቤተክርስቲያን ክፍት ነበረች። በራሳ ያስተጀኔ ወሃላን ደግሞ ሻምበል ለገሰ እና እቲ ጫልቱ የሻምበል ለገሰ አይት እንደገና የሻምበል ለገሰ እናት በጀመረ እንዶም ደግሞ የካችሳ ጋቱ ካችሳ ዲማምቲ እናታቸው ወሃላ የዘመጣን ማለት ነው። መጀመሪያው መዘምራን ኳየር ያቱ ካችሳ ቤተሰብ ነበር። በኋላም በአካባቢው የተሰባሰቡ ወጣቶች ባቶ ንጋቱ አመራር የዝማሬ አገልግሎት ተጀመረ። የዝማሬ አገልግሎት ቀስ በቀስ በማደግ ለብዙ ወጣቶች ጌታን ማግኘት ትልቅ አስተዋጽኦ አድርጓል። ብዙዎችንም ለመሳብ ምክንያት ሆኗል። በዚያ ጊዜ የነበረው የሙዚቃ መሳሪያ አኩርዲዮን ብቻ ነበር። በጊዜው በነበረው የወጣቶች መንፈሳዊ እንቅስቃሴ የቃሌ ህይወት ዶክትሪን ስላልተከተለ በተወሰነ ውሳኔ በተፈጠረው አለመግባባት ቤተክርስቲያኒቱ ለጥቂት ጊዜ ተዘጋች። ከ1970 ዓመተ ምህረት በኋላ በአዲስ መልክ ቤተክርስቲያን አገልግሎቷን ስትጀምር ያቶ ማሞ ቤተሰቦች ነበሩ። የዝማሬ አገልግሎት መሳካትንም የጀመሩት እነርሱ ነበሩ። በኋላም የተለያዩ ወጣቶች ወደ ኳየር መግባት ጀመሩ። የሚዘመሩ መዝሙሮች ሁሉ ከድሮ በወንጌላውያን ከሚዘመሩ መዝሙሮች ውስጥ መርጠን በመውሰድ ነበር። መዝሙሩ በሚዘመርበት ጊዜ ያቶ ማሞ ልጆች ጊታርና ኮርዲዮን በመጫወት ዝማሬውን ያጅቡ ነበር። በዝማሬው መነሳሳት ያቶ ማሞ ቤተሰብ ትልቅ አስተዋጽኦን አድርጓል። በኋላ ላይ በኳየር እድገት ላይ ወንጌላዊ ማቴዎስም ትልቅ አስተዋጽኦ አድርጓል። ወደ ቤተክርስቲያኒቷ የሙሉ ጊዜ አገልጋይ ሆኖ ከተሾመ በኋላ ያለምንም መመዘኛ ኳየር መግባት የሚፈልጉትን ልጆች ሁሉ በማሰባሰብ ኳየር እንዲመሰረት ጥረት አድርጓል። አንዱ አንዱን እየጠራ ቁጥሩ ከጊዜ ወደ ጊዜ እየበዛ መጣ። ወንጌላዊ ማቴዎስ እንዲጠመቁ ትምህርት ማስተማርና ብዙዎች ኳየር ከገቡ በኋላ ጌታን እንዲቀበሉ ታላቅ አስተዋጽኦ አድርጓል። የኳየር ቁጥር እየጨመረ ሲመጣና የድሜ ልዩነት እየተፈጠረ ሲመጣ ኳየሩ ለሁለት በመከፈል ሃና ለተብሎ አገልግሎት መስጠት ተጀመረ። የቤተክርስቲያን ተዋህ የመጀመሪያ ኳየር አንድ መዝሙር ካሴት አውጥቶ የሚመካ በእግዚአብሔር ይመካ የሚል እልልታ በቤተክርስቲያኒቷ የተለመደ አልነበረም እና እልልንላለን በአንድነት ብለን ገብተን እልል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 ል
በአንድ ወቅት አንዱ በቤተ ክርስቲያናችን አባል የነበረ ነው እና የመዝሙር ዝማሬ አለኝ ብሎ ወደ መድረካችን እንግዲህ ያው በፊት ተነግሮ ነው ተጽፎ ነው ዘምረው መዝሙር አለ ብሎ እንዲፈቀድለት ጠየቀና ተፈቀደለት ከዛ ተፈቅዶለት ወደ መድረኩ መጣ ወደ መድረኩ ከመጣ በኋላ ወገኖች እንግዲህ ዘማሬ ዘምራለሁ እንግዲህና እንትኑን ይዞ ወረቀቱን ይዞ ማንም ደም ጀመረ እንግዲህ ሊዘምር ጌታ ኢየሱስ
قوي زي كان دزي هاي دلما له قوي يجي وعندو يجي كرتان كده وانا وكالونا كده ما يادل بلو سيناكر أتو مامو نبرو بجيزيو يكرتان وندمي متزمر كونا زمر ما زمر كونا ورا وين دكمو بدي ما أم بمرة بلو يادل بجيزي بتاعنا يرسانج موسيقى مساري عن نبرنام الناس لازم بين نبت بيتا كريستيان مساري أكال كأغنية نبرة من الشعب وثاونا عند بوتا هيدن لكن بروت بهيد نبت زاسن هيد مساري ساتي زمطة جندي ألون أوزي بيتا كريستيان كأله لما تكا مسند لا جو مساري ما إننا تكرر لا جو تمارس سو ألون ويدا تسبات وسدات ولا ودك في بفيتا جو تل ما ونابر على تماما ونكنا على إيالا زيابير أملاكي بترك تناكرة إيها وزاري كانو درسو تسفون فتسما أعوني زمار كنت مزمور يج ألتو مرقايا دابتشا يتقس لتمركوز مزمور نونا ليان داندو بكوائر مونة كوائروش لمي أقابو عوالاتوش تقسي ساتونا كوائروش بزات اقس مسارت مزمور نوت علينا يانو مي زمار سواني عمر سواني عسد سيوم በጣም በፍጥነት ማደግ ጀመረ እና ያ ቻርደራሽ ወላጅ እና ለዚህ ካስመርጋ እዚሁ እኛ ካንሰንሳ ሳቸው ማታም 3 ሰዓት ድረስ ያመጣል በማግስቱ ያን ቆፋሮትን ቆፍር ትክክለኛው እንደዛላገኝ ነው ጋሽ በራሳ በሰሜን እንጂነር እንግዲህ ያጠኑ ሰው አይደለም በሁለተኛ ነው በሶስተኛ ቀን ትክክለኛውን ጉድጓድ የጉድጓዱን አፈር ስናገኝ ይሄ ነው ይሄ ነው እግዚአብሔር በቃ አሁን መሰረት መጣል ትችላለህ ያለ ከዛ በመነሳት እንግዲህ ቀደም እንዳልኳችሁ ይሄ የልማቱን እንቅስቃሴ መንፈሳዊ አገልግሎትን ከዚህ ወገል ጤና ስንት ኪሎ ሜትር ተኪዶ ወንጌል ስራ ተጀምሯል ጀመርን ማስተማሪያ ቦታ መርሻ ምክባሯን የጽድ ፍሬ እንዳወርድ እንድትፈቅድልኝ ጠየቅኳት ያንን ፍሬ አምጥቼ ችግኝ እዚያ ፈላንና ነውቤም ነበሩ ክፍል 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 አርገን ተከሉ ጽዱ ክትትል ዘውስ ነበር ብናስተምሮ ማለት ነው። ከዛም ቀስ በቀስ የቤተ ክርስቲያኒቱ አባላት ቁጥር እየጨመረ መጣ። በርካታ የሆኑ ቸርቾች ከተተከሉ ከወጡ በኋላ በተጨማሪ አሁን እንግዲህ 930 እስከ 1000 ደርሰናል። ወደ 137 ያክል ያገልግሎት ክፍል መሪዎች አሉ። አሁን ላይ ወደ 461 ያክል አክቲቭ አባላት አገልግሎት አሉ። በዚህ መሰረት አሁን ያሉትን ምመን እጥፍ የማድረግ እቅድ አለ። ጌታ ቢፈቅድና ብንኖር የዛሬ 5 አመት 2000 ምመን ይኖራል። በዚህ ምናት ቤተክርስቲያን ብቻ ማለት ነው። ያሉት አጥቢያዎች ዳብል ይሆናሉ። ቢያንስ ባቬሪጅ አንድ አለያም ሁለት አምልኮ ጣቢያዎች በየአመቱ ይቼናት ቤተክርስቲያን ተተክላለች። አሁን በዚህ አመት ጌታ ቢፈቅድ በዚህ ወር ይጠናቀቅ 3 በዚህ ቤተክርስቲያን በተለያየ ጊዜ በተሰጣቸው ጸጋ በቤተክርስቲያን እግዚአብሔርን በሙሉ መሰጠት አገልግለው ስላለፉት አሁን ላይ በህይወት ስለሌሉት የቤተክርስቲያን አባላት ስለነበሩት በሙሉ ድራታቸው በርሱ ዘንድ ታላቅ ነውና እነርሱን እግዚአብሔር የሰጡትን አገልግሎት ስለማይረሳ ዘመናቸውን እግዚአብሔር ባርኮላቸዋል። ለቀሩ ቤተሰቦቻቸውና ለቤተክርስቲያን ደግሞ መጽናናትን ይስጥልን። ሌሎች ቅሬታዎች በህይወት እስካለን የነርሱን አራያ በመከተል መቼ ምን እንዲሆን ስለማናውቅ በተሰጠን ዘመንና አድል ወንጌልን ለመስራት የበኩላችንን ድርሻ እንወጣ ጥሪያችን ነው። ይህ ቤተክርስቲያን ወደ 1000 የሚጠጉ አባላት ሲኖራት ከዚያም አልፋ አሁን ላይ ትልቅና ያማረ ግንባታ ላይ ትገኛለች። ሆኖም ይህ ግንባታ እንዳይጠናቀቅና እንዳይተሰራ ተግዳሮቶች እንደነበሯት የቅርብ ትውስታዎች ይናገራሉ። አንድ ዘይ ፉልክዱ ሶመሰረት ሮክተን ግንባር ዘመቻ ይታወጀም ደብዚህ ለቲቤነ ክርስቲያን ሮፔታችን ፋርቲሽን ተንካብሎ ለመሰረት ትምህርት አይደል ኮርትን ዱት ያኔ ካራው ያው እንደ ለባስተባት አራስተፈቶ በዛው ድርስኩዮች ወርሶ ሶስ ጋዳፋራ ወዛው አክዛሜድ ቢትስ ዘቬር ቢት አይነካ ሶስት መማራ ክጆችን ከሸክላው ቤት ጀርባ ባንዶች ካል
በጣም እንደወዳቸው ተብለሚያዙት ያፈራሳ ያን ጊዜ እንደ ተውታና ዘሉት ሳቸው ናቸው በጣም ካን አራም ሌላው ሰው ጉሪያውን ይመታና ስለሰው ሳቸው ታሪያው በጎጎሮ ወጥ ከዛ ሁሉ ከና አፖር ሰዲው መስረት ዘብሶስ ከተዛጋጅ ተብሏቸዋል ጸሎት ቤታችን አጥብቆታል ሚያስተቡ አደዋና ተማሪው ቤተክርስቲያን ለፒላ ባዝዋት እድራል ዋ ያ ደግሞ ኦፖርቹኒቲ ነው እና ለቤተክርስቲያን እድገት ያ ራሱ ፎርስ ነው አባብን የቤተክርስቲያኒቱ አንድ ካርታ ነው ኤስኤም ውስጥ ነው እሱም ማዛወሪያ ተከፍላላችሁ አለ የከተማ ኮሚቴባ እኛ እኮ አንድን እንዴት እሱም ማዛወሪያ ከፍላለን የሚለው ነገር መጣ እናንተ ኤስኤም ይሄ ቃሌ ለጥቁ የተለያየ ስም ነው አይ እኛ አንድ ነን በወቅቱ የነበረው ከንቲባ እግዚአብሔር ሲያራራ አንድ መሆናችሁ እናንተ እነሱ መሆናችሁ እነሱ እናንተ መሆናችሁ እስቲ ደብዳቤ አምጡ የወቅቱ ከንቲባ በቃ ምንም የስም ማዛወሪያ ሳይከፈል ኦልሬዲ ያቦታ ወንጌላዊ ማቴዎስ እንደሚናገሩት ወንጌል በአዲስ አበባና በአካባቢያችን ብቻ ሳይሆን ካቶ ማሞ ጋር በመሆን በአዲስ አበባ በጅማ መንገድ አቅጣጫ የሚያሳይ ካርታ በመግዛት መጸለይ ጀመርን። ከዚያም ሶስት ሰዎች ቤተክርስቲያን መኖር አለመኖሩን ለማወቅ ለሁለት ቀን አካባቢውን እየዞሩ አይተው ከወሊሶ አዲስ አበባ ክርስቲያኖችና ቤተክርስቲያን ተከላ አለመኖሩን ሪፖርት አቀረቡ። ከሪፖርቱ በኋላ ከወሊሶ አውራጃ ቃለ ሕይወት ቤተክርስቲያን ጋር ለመወያየት አቃቂ ቃለ ሕይወት አንድ ምሽት እንዲመጡ ተደረገ። በውይይቱ ላይ ከወሊሶ አዲስ አበባና አዲስ አበባ ወሊሶ ቤተክርስቲያን ለመትከል በመስማማት የወሊሶ ቃለ ሕይወት በቋንቋቸው የሚያስተምሩ እንዲዘጋጁ አቃቂ ቃለ ሕይወት ደግሞ ቀለብ ለማዘጋጀት ተስማማች። ነገር ግን ውይይቱን የወሊሶ ቃለ ሕይወት መሪዎች ተግባራዊ አላደረጉም። አቃቂ ቃለ ሕይወት ግን ዲለላ በሚባል ቦታ ላይ ቤተክርስቲያን ተተከለ። እስከ ካራቆሬ ድረስ ወንጌል በማሰራጨት ወንጌላውያንን በመሾም ራእዩን ተግባራዊ ያደረገች ቀጠለች። እግዚአብሔር እርቷት በኦሮሚያ ክልል ብዙ ቤተክርስቲያን ተክላ ራሳቸው እንዲችሉ አድርጋለች። ዛሬ ላይ 50 ያህል አጥቢያዎች በአቃቂ ቃለ ሕይወት ቤተክርስቲያን ተተክለዋል። በዚህም 36 ራሳቸውን ሲችሉ 14ቱ ደግሞ ራሳቸውን ያልቻሉ አጥቢያ ናቸው። የአቃቂ ቃለ ሕይወት ቤተክርስቲያን እድገት የጀመረበት ጊዜ በጣም አስታውሳለሁ። ያ የሆነበት ጊዜ የአቃቂ ቃለ ሕይወት ቤተክርስቲያን ከናቱ ማሞ ከነረፒ ቃለ ሕይወት ቤተክርስቲያን እዛ አካባቢ ከነበሩ ወገኖች ጋር በጋራ በመሆን የወንጌል ስርጭት መስራት አለብን የሚል ትልቅ ውሳኔ ላይ ተደረሰ። ከዛ በኋላ ወደ በቹ መስመር ባለው መስመር ቤተክርስቲያኒቷ የወንጌል ስራ ለመስራት በቀቆራት ውሳኔ ያደረጋ ተነሳች እና የቤተክርስቲያኒቷ እድገት የጀመረው ያ ውሳኔ ከተወሰነበት ጊዜ ጀምሮ ነው። ወንጌል እንዲዘሎ ወደ ዶክተር ላምቤ ወደ ሆሳና ነው ሄደው ጅማሌ ተብሎ ሆሳና ገባ። በማርገን ይሄ ሸዋ ስኪፕ ተደርጎ ነበር ዘሎ ነበር ተዘሎ ነበር እና በአዳም ልኮት የያዘ ይሄ ጋሽ ማሞ ይሄ በርደን ነበራቸው። ይሄ ተራራቦ ጨጫ ተራራ በሙሉ እዛም ገፋ ብሎ ነተፍኪ ነተጂ እነዚህ በሙሉ ላይ ወንጌል እንዲዳረስ ሸክም ነበራቸው እና ዝም ብሎ አይደለም የሚነሱ ካርታ ገዝተው ካርታ እያንዳንዱ ማርካቶ ይሄ ቦታ መሄድ አለብን ብለው ወንጌላዊ ማቴዎስ ጋራ መካከሩ እና ሲያከዱ ይህንን አምናለሁ። እቺ ቤተክርስቲያን ወንጌላዊት ቤተክርስቲያን በየ15ቱ ቢያንስ በወር ሁለት ጊዜ እንወጣለን። ወደ ትውልዱ ቦሎ፣ ወደ ደበል ቀጭማ፣ ወደ አዋሽ ቡኔ፣ ወደ ማኬቲ፣ ወደ ቡሳ። እዚሁ አዲስ አበባ የሚወጡ ቤተሰናት አንድ ቤተክርስቲያን እንዴት ስራለች ወይ ብለው ጥያቄ ይፈጥርባቸው። ሰዎች ልባቸው ለወንጌል ምን ያህል ክፍት እንደሆነ ምን ያህል ያጋቂ ቃል ቤተክርስቲያን በወንጌል ተጀምራ በወንጌል እየሄደች እንዳለ የሚያሳይ ነገር ነው። በተለይ ሚስዮናውያን በመላእክ ዙሪያ ላይ ያለው እንቅስቃሴ ምን ይመስላል የሚለው ትልቅ የልብ ሸክም ነው። እቺ ቤተክርስቲያን በዚህ አግልብቷ ላይ እንዴት ናት ብለን ቆም ብለን ራሳችን መጠየቅ ፈተሽ አካሄዳችን መመርመር ይገባል። ወንጌል ያቆመች ቀን ቤተክርስቲያን ያቃቂ ቃለ ቤተክርስቲያን ታሪኳ ወንጌል ሲጀምር ነው አሁን የሆነችው።
ከወንጌል ስርጭቱ ጎን ለጎን አቃቂ ቃለ ሕይወት ቤተክርስቲያን የልማት አገልግሎት ለህብረተሰቡ በማቅረብ ረገድ ጉልህ ሚና መጫወቷ እሙን ነው። ለዚህም አሁን ላይ የኮምፓሽን ልማት ተራዶ የወርልድ ቪዥን ጻናት ተራዶ የነበረው እንዲሁም ደግሞ የደጉ ያከማል አገልግሎት ህብረተሰቡን እያገለገለ የቆየ ሲሆን በብዙ ጸሎትና ጥናት በቤተክርስቲያኒቱ መሪዎች ይህ ታላቅ ራይ ታምኖበት አሁን ላይ ድረስ ያገለገለ ያለው የቀለም ትምህርት ቤት ሲጀመር በሶስት የሰው ኃይል እና በ43 ተመዝጋቢ ተማሪዎች ተጀምሮ እስከ ሁለተኛ ደረጃ ድረስ ደርሶ ለረጅም አመታት እስከ አሁን ድረስ ህብረተሰቡን እያገለገለ ቆይቷል። አስተባባሪ ሆኜ እኔና ሌሎች 7 አባላት ያሉት አብረን እንቅስቃሴ ጀመሩ። ትምህርት ቤቱ በየአመቱ አንዳንድ ክፍል የተጨመረለት ወደ 8 ያክል የደረሰ 98 አባላት ነበር። ያፈራቸው ተማሪዎች የባህሪያቸው ለውጥና በትምህርትም በክህሎትም ያላቸው ስፍራ አሁን አምቶ የሚያስቢር የትምህርት ቤታችን ትልቅ ትዝታን የፈጠረልን መሆኑ ነው። ራዕይ የሌለው ቤተ ክርስቲያን፣ መንገድ የሌለው መንደር፣ መሪ የሌለው ዘመቻ፣ መስኮት የሌለው ቤት፣ ማንኪስ ሲሪ ነው ካ ማንኪስ ሲሪ ነው ካ ይሄ የድሮ ሸክላው ይሄ ሳቁት 1988 ነው ከዛ በኋላ ወደዚህ መጣ ይሄ የድሮ ቤት ጣራው ዝቅ አዳነው ብላን ሰርታችሁ እኛ እንረዳለን የሚሉ ሰዎች መጡ። ያን ጊዜ ዶክተር ያሉ ፕሮፌሰር እያሱ አንድ ማንዲሳ መጣ ሰራ። ይሄን እያንዳንዳችን ወስተናል። እስከ ዛሬ ድረስ እግዚአብሔር እርዱናል። እንዴት ተሻለ ማረሳም ነገር ብዙውን ጊዜ ሰዎች ውስጥ ቦታ አጥተው ፋሽን መቀመጥ አቅቷቸው ውጪ ሲቆሙ ያ ነበር የሚሰማው። ውጪ በተለይ በስተግራ በኩል ያለው ውጪ ሆኖ ነበር ሰዎች የሚሰሙት። ውጪ ሆኖ ነበርና እግዚአብሔር ከዛ ወጥቶን አሁን እዚህ አድርሶናልና ለእግዚአብሔር ክብር ይሁን። ለመሆኑ እኛ ምን ያህል ማድረግ እንችላለን? አሁን እኔ እናላለ እናልሰጣ ጋሽ በርጋ ነበር እሳቸው እናልሰጣ። አሁን አገልጋዮችም ነበር እኛ ፒኤፍአችን እንሰጥናስተን ከዛ እኔ ሙሉም በቃ እንትን አደረግንና ልክ ያቺ ገንዘብ ራስ ትመጣል ቤተክርስቲያን ለቻው ተፈንድጋ ወጣ። ያንን እቅጩ አገዘም መጣ አገኘ ያንከን የተኛውትን ክፍል ዛሬ ለመረቃ ወጥተናል። በጣም ደስ ብሎኛል። ሁሉንም እንኳን ደስ አላችሁ ማለት እንዳልኩ ቤት እግዚአብሔር የሚከብርበት ሰይጣን የሚዋረድበት ትውልድ የሚታነጽበት በነፍስ በመስጋ እግዚአብሔር ማዳን የምናይበት በእውነትና በመንፈስ ጌታን ብቻ የምናመልክበት ቦታ ነው። እግዚአብሔር እናመሰግናለን። እግዚአብሔር አምላካችን ለዚህ ታላቅ በዓል ስላደረሰን ክብር ለስሙ ይሁን። በዚህ የጸሎት ቤት ምረቃ ላይ የተገኛችሁ ሁላችሁም እግዚአብሔር ስለእናንተ እናመሰግናለን። በተለይ ደግሞ በጸሎት ቤት ግንባታው ሂደት ላይ የራሳችሁን ሙያዊ አስተዋጽኦ ያደረጋችሁ፣ መልካም ልግስና ያደረጋችሁ እግዚአብሔር ይባርካችሁ ማለት እንወዳለን። አቤኔዘር እንላለን። እስካሁን ድረስ እግዚአብሔር ረድቶናል። ክብር ለእግዚአብሔር ይሁን። እንዲሁም ለተተኪው ትውልድ ካለፉት አባቶችና እናቶች ተምረን ቴክኖሎጂ ባልነበረበት በዛኛው ዘመን በብዙ ዋጋ መክፈል ወንጌልን እዚህ አድርሰውልናል። እዚህም አድርሰው ዱላውን ለእናንተ በማስረከብ ከቻሉ እናንተ ደግሞ ዘመን በፈቀደላችሁ እድል ተጠቅማችሁ የበኩላችሁን ድርሻ እንድትወጡ በእናንተ ዘመን በብዙ እጥፍ በመንፈስ ቅዱስ ኃይል በእግዚአብሔር ቃል እውቀትና እርስ በርስ በመደጋገፍ እንደ አንድ መንግስት ሰራተኛ በመቀባበል በጽድቅ ልዩነትን በማምጣት ክርስቶስ የለኮሰውን የወንጌል እሳት ማቀጣጠል የሁል ጊዜ ጸሎታችሁና ጥማታችሁ ሆኖ በገዛ ዘመናችሁ የልቡን ሐሳብ አገልግላችሁ እንድታልፉ ጥሪያችን ነው። ተባረኩ።
بزور عين بزور بفلق ودا تراروج بامترب بفسوم يلم تصفى ميهوناك لبي ميستو يمي تامل كناصل جن كناصل ودلاي انتنا ييو شوفان لاي ارداي سالم كناين انسايو Yeah.